ወደ ዮሃ ሚዲያ እንኳን ደናመጡ የጸጉር መነቃቀል የጸጉር መበጣጠስ እንዲሁም መመለጥ አስቸግሮታል አዎ ብዙዎቻችን የጸጉር መበጣጠስ መነቃቀል እንዲሁም መሳሳት ያስቸግረናል ታዲያ በአለም ላይ በጥናት ረዥም ወፍራም ቆንጆ ጸጉር እንዲኖረን እነዚህን ስድስት ሚስጥሮች በየለቱ ማድረግ ይጠበቅብናል የመጀመሪያው ወደ መኝታ ከመሄዳችን በፊት ጸጉራችን ማበጠር ጸጉራችን በደንብ የሚያድገው ስንተኛ እንደሆነ ስንቶቻችን እናውቃለን ጸጉራችን በከፍተኛ ደረጃ የሚያድገው እንቅልፍ ሲወስደን እንደሆነ ጥናቶች ይናገራሉ ይህ ደግሞ የሚሆነው በምንተኛበት ሰዓት ከመጋደማችን የተነሳ ወደ ጭንቅላታችን የሚሄደው የደንፍሰት ይጨምራል ታዲያ ከመኝታ በፊት ጸጉርን ማበጠር የጭንቅላት ቆዳን ያነቃቃል በመሆኑም የተለያዩ ንጥረ ነገሮችን ይዞ የሚመጣው ደም ወደ ጸጉር ማብቂያ ወይም ሄር ፎሊክል እንዲደርስ ይረዳል ማለት ነው በዚህ ምክንያት ጸጉር በቂ ምግብ ስለሚያገኝ እድገቱ ከፍተኛ ይሆናል በተጨማሪም ጠዋት ስንነሳ የተስተካከለ ያልተያያዘ ቅርጽ ለማስያዝ ደግሞ የማያስቸግር ጸጉር ይኖረናል ሁለተኛው ሚስጥር ደግሞ መዘቅዘቅ ነው ወደፊት ወይም ወደ ኋላ መዘቅዘቅ ይህም ማታ ከመተኛታችን በፊት በምስሉ ላይ እንደምትመለከቱት ጸጉርን ወደ ታች አድርጎ ጭንቅላትን መዘቅዘቅ ና ለአስር ደቂቃ የጭንቅላት ቆዳ ማሸት ይህን ማድረጋችን ወደ ጭንቅላት ቆዳ የሚሄደውን ደም ፍሰት በመጨመር የጭንቅላት ቆዳችን በቂ ኦክሲጅን እንዲያገኝ ይረዳል ይህንን በሳምንት ሶስት ቀን ማድረግ ረዥም ያልተበጣጠሰ ና ቆንጆ ጸጉር እንዲኖረ ይረዳል እርጉስ ሴቶች ይህንን ሲያደርጉ ጥንቃቄ ማድረግ ይጠበቅባቸዋል ሶስተኛው ረዥም ጠንካራና ቆንጆ ጸጉር እንዲኖረን የሚረዳው መንገድ የእጅ ጣታችንን ጥፍሮች እርስ በርሳቸው ማፋተግ ነው ከአውራ ጣታችን በስተቀር ጣቶቻችን ጣቶቻችንን እርስ በርሳቸው በቀን ከ10 እስከ 20 ደቂቃ ማፋተግ ጸጉር እንዳይበጣጠስና ጠንካራና ረዥም እንዲሆን ይረዳል የደም ግፊት ያለባቸውና እርጉስ ሴቶች ይህንን ማድረግ የለባቸውም አራተኛ ከመተኛታችን በፊት ጸጉርን በጣም ሳናጠብ መጎንጎን ጸጉር በእንቅልፍ ሰዓት እንዳይመሰቃቀልና እንዳይሰባበር ከማድረጉን በተጨማሪ ጠዋት ለማበጠር አስቸጋሪ የማይሆን ጸጉር እንዲኖረን ይረዳል አምስተኛው ጸጉር እንዲረዝም እንዳይሰባበር የሚያደርገው ደግሞ ጸጉርን አጥብቆ ማስያዝን መተው ነው ጸጉራችንን አጥብቀን ስናስይዘው የጭንቅላት ቆዳችንና ሄር ፎሊክሎች እንዲጨነቁ እናደርጋቸዋለን እያንዳንዱ የሄር ፎሊክል አንዳንድ ጸጉርን ይይዛል ታዲያ ጸጉርን ጥብቅ አድርጎ ማስያዝ ጸጉር እንዲሰባበርና ደም ወደ ሄር ፎሊክል በደንብ እንዳይዘዋወር ከማድረጉም በላይ የጸጉር መመለጥን ሊያስከትል ይችላል ስድስተኛው ከታጠብን በኋላ ጸጉራችንን በፎጣ አለመጠቅለል ከታጠብን በኋላ ጸጉራችንን በፎጣ የምንጠቀልል ከሆነ ትልቅ ጥፋት እየፈጸምን ነው ምክንያቱም ጸጉራችን እርጥብ ሲሆን በቀላሉ ይሰበራል በመሆኑም የፎጣው ክብደት እርጥቡን ጸጉራችንን ይሰባብረዋል ታዲያ ጸጉራችንን ከታጠብን በኋላ ውሃውን በእጃችን በመጭመቅ በፎጣ ሳይሆን በንፋስ እንዲደርቅ ማድረግ ይኖርብናል ከላይ የጠቀስናቸውን ስድስት ነጥቦች በማድረግ ጸጉራችን እንዳይነቃቀል እንዳይበጣጠስ ወይም እንዳይሰባበር በማድረግ በአጭር ጊዜ ውስጥ ረዥም ጸጉር እንዲኖረን ማድረግ እንችላለን ይህንን አድርጋችሁ ያገኛችሁትን ለውጥ ጻፉልን ነውን ቪዲዮ ከወደዳችሁት እዮሐ ሚዲያን ሰብስክራይብ ያድርጉ